سلام تماريوش انديت ناتشو ياروس نيكا غلوب دوك اكاديمي انجدي بزاري سيشن ناتشن دمو types of taxes and tax accounting in Ethiopia انيالن باهاگراتشن من اينتي tax اينتو چادو انديوم دمو انديت نو account مي درغوت انديت نو calculate مي درغوت يميلون يمن ملكتيون البزاري سيشن ناتشن كذا بفيتكن حساب استهيت ايه كالاتشو comment section لاي ماسك امتاتشو انداس رسو انديوم دمو telegram channel اتشنن at غلوب دوك اكاديمي join ما دكت چلا لاتشو زالي تلايو مراجاوشن لنان تبيد اكمي تلايو update وچن انديوم دمو other this video اج post سيدر رقو ماسا وكي وچن تاغنيو بتا لاتشو انديوم دمو كتاتش مت ملكتو سلي دوود ملكت بمجعان other this video اج post سيدر رقو ماسا وكي وديون جير ساتشو مارت چلا لاتشو ቻናላችን እንደሞ ሰብስክራይብ በማድረግ በዚህ ሳብጀክት እንዱ በሌሎ ሳብጀክቶች እየተሰሩ የተለያዩ ብዙ ቪዲዮዎችን ቻናላችን ላይ ታገኛላችሁ። ስለዚህ types of tax and tax accounting in Ethiopia ባገራችን tax ምን ይመስላል እንዲሁም ደግሞ እንዴት ነው calculate የሚደረገው የሚለውን እስቲ እኔ according to the tax proclamation of number 286/2002 የtax proclamation قطر 286/2002 نعم دمو ليلا regulation number 78/2002 of Ethiopia بنزيه غوش نا proclamation وش مسارات عمست اينت ي income schedule بهاگراتشن ي income tax schedule قالو بلو يغلط لنا قالو بلو يغلط لنا انغدي ببالفو كلاساتشن سلا types of tax سناورا ايتوبيا لاي tax በሼጁል የተከፋፈለ ነው ብዬ ነግሬያቸዋለሁ አይደለ ስለዚህ አምስት ሼጁሎች አሉ ከኤግዛምፕት tax በመጠቅ ኤግዛምፕት taxን በማስገባት ማለት ነው ሼጁል A income from employment tax የሚደረግበት ሲሆን ሼጁል B income from rent ከኪራይ ሼጁል C ላይ income from businesses ከዛ ደግሞ ሼጁል D other incomeዎች አሉ ሼጁል E ላይ ደግሞ exempt income ወይም tax የማይደረግ incomeን እንመለከታለን ስለዚህ እነዚህ ምንድን ነው የሚመስሉት በውስጣቸው ምን ይካተታል የሚለውን እስቲ እኔ ሼጁል A ላይ income from employment ነው tax የሚደረገው income from employment ከቅጥር የሚገኝ ገቢ tax የሚደረግበት ሼጁል ነው ይሄ tax የሚደረግበት ሼጁል ነው ከ10% እስከ 35% ይደርሳል ሬንጁ ይደርሳል ሬንጁ employment የምንለው እንግዲህ የemployment income tax withheld ይደረጋል በምን በኢምፕሎየሮቹ ወይም በቀጣሪዎቹ ታክሱ ተቀንሶ ከግሮስ ሳለሪው ተቀንሶ ኢምፕሎየሮቹ withheld ያደርጉትና ፋይናል ታክስ አርገው ይከፍሉታል it is called it's a final tax that means the employee's earning income exclusively from the employment are not required to declare the income to tax authorities ፋይናል ታክስ ነው ማለት ነው እንግዲህ ይሄ ተቀጣሪ ከሚሰጠው ደሞዝ ላይ ቆጥሮ እሱ ራሱ ለታክስ ኦቶሪቲዎች ወይም ለታክስ ባለስልጣናት አሳውቆ ገቢውን አስንት አስመርምሮ ስንት መከፈል እንዳለበት አሳይቶ አይደለም የሚከፍለው አይደለ ደሞዙን ለታክስ ኦቶሪቲዎች ማሳወቅ የለበትም ኦሬዲ ፋይናል ታክስ ቱ ነው ታክሱ ምን መቀረስ እንዳለበት ከግሮስ ሳለሪው ኦሬዲ ታውቆ እሱ ማን ነው እንትን የሚለው ኢምፕሎየሮቹ ወይም ቀጣሪዎቹ ይሃንን ወስደው እንደ ፋይናል ታክስ ይከፍሉታል እንደዛ ነው እንጂ በየአመቱ የሄደ ይሄ ተቀጣሪ ካገኘው ገንዘብ ላይ እንካም ይሄንን ነው ምናምን ብሎ አሳውቆ አስጠንቶ ሂሳቡ ስንት እንደሆነ አውቆ ምናምን አይደለም የሚከፍለው ማለት ነው እንግዲህ ታክሷ የምትከፈለው ኢምፕሎየሮቹ withhold አድርገውት ነው የሚከፍሉት ማለት ነው ኢምፕሎየሮቹ ይዘውት እነሱ አሰ ፋይናል ታክስ ይከፍሉታል ስለዚህ employment tax ይሄንን ይመስላል ሼጁል A ላይ employment income includes the following earnings እንግዲህ የemployment income እንድላቸው በemployment ወይም በቅጥር የሚገኙ ገቢዎች ምንድናቸው የሚለውን ስንይ የመጀመሪያው salary ni demozoch besaat bemikefelu kfiyawoch weyem demo bewor mikefelu kfiyawoch ni bedemoz menilacho allowance malet kademoz wuchi yemikefelu ihe mindinaw tikma tikam yemibalu kfiyawoch allo aydele endez ayne neger bonusoch commission gratuity ihe lelochu beqatariwoch mikefelu inde compensation inde maberetacha na min mikefelu kufiyawoch allu nezi past current ወይም future employment ካለ ወይ በፊት ከይ በፊት employmentታችን ላይ ምናልባት ያልተከፈለ የካሳ ክፍያ የሆነች መከፈል የነበረባት ነገር ካለ or as a you know እንደ gift ስለሰራና መሰግናለን or ተብሎ የሚከፈል ክፍያ አለ አይደለ ይሄ compensation ጥቅማ ጥቅም እንደምንላቸው አይነት ማለት ነው እነሱ ሲከፈሉ ምንላቸዋለን እነዚህ ኢንካም employment income ምንላቸው ውስጥ ይካተታል ሌላኛው ምንድነው the value of
fringe benefits received by employees in respect for past, current or future employment. በየበፊት ያሁን ወይም ወደፊት ለተቀጠሩበት የታሰበ ተቋም ላይ fringe benefit ከተቀበላችሁ. Fringe benefit ማለት usually በተለይ ስትለቁ ወይም ደግሞ ጡረታ ስትወጡ አዘ ማበረታቻ ኦር አዘ መሰናበቻ አይነት ክፍያ የምትከፈሉት አይነት ክፍያዎች ናቸው ፍሪንጅ ቤኔፊትስ እንላቸው እንደዚህ አይነት እንዳልኳችሁ በቃ የማበረታቻ ኦር አዘ ጊፍት ኦር አዘ ኮምፐንሴሽን የሆነ የጎደለ ነገር ካለ የሆነ ጊዜ ያልተከፈላችሁ ነገር ካለ ፊልድ ሰው ሲወጣ ምንድን ነው አበል የሚባሉት አይነት ክፍያዎች አሉ አይደለ እንደዚህ አይነት ክፍያዎችም እዚህ ውስጥ ኢንክሉድድ ይሆናሉ ሌላኛው ደግሞ ኢንክሉድድ የሚሆነው ነገር ምንድነው አን አማውንት ሪሲቭድ ባይ አን ኤምፕሎይ ኦን ዘ ተርሚኔሽን ኦፍ ኤምፕሎይመንት ኤምፕሎይመንቱ ሲያልቅ እንግዲህ የወሩ ግማሽ ላይ አልቆ ሊሆን ይችላል የወሩ ግማሽ ላይ አልቆ ሊሆን ይችላል ስለዚህ ያ አካውንት ተደርጎ ይከፈላል ኦር ደግሞ የሆነ ቀድመውም የተስማሙበት ስምምነት ሊኖር ይችላል ላይክ ከሆነ ጊዜ በኋላ ይሄን ያህል አዲሽናል መከፈል አለበት ተባብሎ ይሆናል እንደዚህ አይነት ነገሮችም ሊኖሩ ይችላሉ ቮለንተሪሊ ፔይ ሊደረግ ይችላል ላይክ ኤምፕሎየሩ ወይም ቀጣሪው ሳይን ኦፍ ሪስፔክት ለተለቀ ስለሆነ የሆነ ተብሎ የምትከፈል ክፍያ ኦር በስምምነት ኦሬዲ የተስማሙት የተፈራረሙት ነገር ሊኖር ይችላል ኦር ቢኮዝ ኦፍ ሊጋል ፕሮሲዲንግ ሊኖር ይችላል ለምሳሌ ተጣልተው ከሆነ የሚለያዩት እና ኮርት ኢንቮልቭድ ከሆነ ህግ ኢንቮልቭ ከሆነ ምናልባት ለቀጠበቃው ክፍል ሊባል ይችላል ቀጣሪው እንደዚህ አይነት ክፍያዎች እንዲሁም ደግሞ እንድትከፍለው ተብሎ ተወስኖም ሊሆን ይችላል በህግ ሌሎች ኮምፐንሴሽኖችም ሎስ ኦፍ ኢምፕሎይመንት አባረውት ከሆነ ካሳ ክፍያ ደግሞ የሚከፍሉት ነገር አለ አይደለም ድንገት የሚያባረሩት ከሆነ ይሄ የሰው ቅነሳ የሃይ ሰው ኃይል ቅነሳ የሚባል ነገር አለ አይደለ እንደዚህ አይነት ነገሮች ሲከሰቱ አት ሊስት ዩ ኖ እንትን እንዲያረግ ሰስቴን እንዲያረግ የካሳ ክፍያ ተብሎ ይከፈላል እንደዚህ አይነት ነገሮች የሚገቡት ኢምፕሎይመንት ታክስ ላይ ነው ሌላኛው ደግሞ ጎልደን ሃንድሼክ ፔመንት ጎልደን ሃንድሼክ ፔመንት ዩዥሊ ሰው ሪታየር ሲያደርግ እንዳልኳችሁ በቃ የመሰነባበቻ ማለት ነው ሃንድሼክ የመሰነባበቻ የምትጨባበጡት ጎልደን ሃንድሼክ ተብሎ እንግዲህ ቻው ቻው ስትባባሉ የምትከፈሉት ክፍያ አይነት ይሆናል እንዳልኳችሁ ተምሮልስ ተመሳሳይ ናቸው እንደዚህ የካሳ ክፍያዎች የመሰነባበቻ ክፍያዎች ቦነስ ምንላቸው እንደዚህ አይነት ነገሮች እዚህ ውስጥ ይገባሉ እንግዲህ እኛ ሀገር እንግዲህ በደሞዝ ደረጃ እንዴት ነው ታክሴሽን ሬቱ ምን ይመስላል የሚለውን ስናይ እንዳልኳችሁ ከዚህ በፊት በነበሩትም ሴሽኖች አስቸላችኋለሁ ከ600 ብር በታች በወር የሚያገኝ ሰው ታክስ አይደረግም 0% ነው ከዛ በኋላ ግን ከ600 ብር እስከ 1650 ብር የሚያገኝ ሰው 10% ታክሴሽን ይቆረጥበታል 1651 እስከ 3215 እያለ ይሄድና እስከ 10900 ይደርሳል ከ10900 በላይ ከሆነ ወርሃዊ ደሞዛችሁ 35% ካት ይደረጋል 35% ካት ይደረጋል እንዴት ነው እሱ ካልኩሌት ደግሞ የሚደረገው የሚለውን ስናይ እንደምታዩት ከ600 ብር በታች ምንም አይነት ካልኩሌሽን አይኖረውም ከ600 እስከ 1650 እንዳልኳችሁ 10% ነው ከ10%ቱ ደግሞ ዲዳክሽን አለ ታክሱ ካልኩሌት ካደረጋችሁት በኋላ መጨረሻ ላይ የምትቀንሷት ዲዳክሽን ትኖራለች ዲዳክሽን የምንላት እንግዲህ ኮምፒውት ከተደረገ በኋላ የምትቀነስ ለምሳሌ እዚህ ጋር የኢምፕሎይመንት ኢንካም ታክሴሽን የሚሆነው ከ601 እስከ 1650 ከሆነ ይሄ ሰው የሚያገኘው ደሞዝ ኢምፕሎይመንት ኢንካም ታክሱ ለማግኘት አይ አይደለ ኢምፕሎይመንት ኢንካም ታክሱን ለማግኘት ከ601 እስከ 1650 የሚከፈለው ከሆነ ምንድነው የምናደርገው ቤዝ ኢንካሙን ወይም የሚያገኘውን ኢንካም ሲባዛ በ10% ነው የምናደርገው ሲባዛ በ10% ያንን ካገኘን በኋላ ምንድነው የምናደርገው 60 ብር እንቀንሳለን 60 ብር እንቀንሳለን ያቺ አሰ ኮምፐንሴሽን ሙሉ ለሙሉ 10%ቱን ከሚወስዱ አሰ ኮምፐንሴሽን ዲዳክት የሚደረግ መልሶ የሚሰጥ ነው የሌሎቹም ሬት እንደዛው ነው ለምሳሌ ከ5251 እስከ 7800 የሚያገኝ ሰው ካለ ይሄ ደሞዝተኛ ለምሳሌ 7000 ብር ከሆነ ወርሃዊ ደሞዙ የዚህ ሰው 7000 ብር ከሆነ ወርሃዊ ደሞዙ የዚህ ሰው እንዴት ነው ካልኩሌት የምናረጋ ካልኩሌት አድርገን እንየውስቲ EIT እዚ ኳልስቱ ቤዝ ኢንካም ታክሱ ስንት ነው ብለናል 7000 አይደለ ሲባዛ በስንት ነው የምናረጋው በ25% እናረጋውና መጨረሻ ላይ ስንት እንቀንሳለን 565 ብር እንቀንሳለን አይደለ ስለዚህ 7000 ሲባዛ 25% ማለት 7000 ሲባዛ 2500ኛ ማለት ነው 2500ኛ 20 በ20 ይጠፋል 70 ሲባዛ በ25 70
سيبازا بهاي أمست زيرو أمست سيبازا بس هوات it is 35 ولا سيبازا زيرو زيرو ولا سيبازا سوات it is ولا سيبازا سوات it is 14 هلا 0571 عند شي سوات متو خمسة it is 1750 هلا كذا قل أمس متو سلسا أمس نكنس هلا أمس متو سلسا أمس نكنس هلا هلا سازي minus 565 أمس أمس أسراراتي هنا اللي هي أسراراتي كأنه سدست سمنت هي عند أبدرال so it is 16 16 minus 5 it's 11 هلا سلازي إيه سبات شبر دموس تانيا سنت نو تاكس ميكافلو أسر عندشي عند متو سامانيا مستيونال gross كفياو سبات شيكونة عندشي عند متو سامانيا مست برون as a taxation as an income tax as an employment income tax يكافلات جولاي كذا سنت كارال مالتنا أمستشي أمستشي من أمبر أمستشي سمنت متو أمستشي سمنت متو أسرع مسبر يقرأ الجولاي مالت نوعي هيسو أمستشي سمنت متو أسرع مسبر الجولاي يقرأ بزي ملكو نقدي تاكسيشنن اندزي كالكوليت نارا غالو ناسي كنسي ديداكشنو چالو كالكوليت كارك نو بوهالا مجر رشالي من كان ساتو ديداكشنو چالو نقدي دمتاو يه كاسر شيز اي متو بلاي سي هون بيزي انكام تاكسون بسالة 5% كابزان بوهالا شي عمس متونو من كان ساتو شي عمس متونو من كان ساتو بزي ملكو كالكوليت النادر غوالن مالتنو نقدي نانتا ياس قباتو تشيك ياراغاتو كالكوليت بمارك براكتس لماراغو موكرو كالكوليت براكتس لماراغو موكرو اشي شيجول بينني بشيجول اي من دنو يالو بلانا employment income tax ويم يكتر كتارنا كتارنا بتا يازي يالو غبيوش ناچو تاكس مي درغوت بلانا استي دمو شيجول بي لاي منينت نغروش نو تاكس مي درغوت ميلون سني it is rental income tax ويم ككيرا يمي كفل بماكرايتاچن من كفلو taxation نو انغدي rental income tax بيامتو نو ميكفلا بيامتو نو ميكفلا يتلايو بيلدينغوچن فوقوچن بيتوچن يمياكرايو سوبوش ناچو بيامتو يميكفلوت انا the taxable income of income tax of a taxpayer for the tax year is a gross amount of income derived by taxpayer from the rental of the building or the building for the year reduced by the total amount of deduction allowed to the taxpayer for the year انغدي base ويم gross ያመታዊ በአመት ያገኘውን ይሄን ነገር በማከራየት ያገኘውን ገቢ ይዞ ይሄድና ምንድነው የሚያረጋው ዲዳክሽኖች አሉ የተሰጡ ልክ እንደ ቀድሞ ቴብል ሊስት ማለት ነው ከዚህ እስከዚህ ከሆነ እንትኑ ይሄን ያህል ይቀነስ ከዚህ እንደዚህ ከሆነ ደግሞ ይሄን ያህል ይከፈል ተብሎ ሊስት አለ ያንን መጀመሪያ ምድር እናረጋው ከክራ ያገኘነውን ገንዘብ ሄደን ለታክስ ኦቶሪቲዎችን አሳውቀና በእነሱ ሊስት መሰረት ያለውን ዲዳክት መደረግ ያለበትን እነሱ ይነግሩናል ከዛ መከፈል ይኖርብናል ማለት ነው ከዛ መከፈል ይኖርብናል የታወቀ የዲዳክሽን አማውንት ይኖራል እንደ ቀድሞ አይነት ቴብል አይነት ሊስት ካለበት ከዛ ሀዳ ደግሞ በከፈልነው በአገኘነው ከኪራይ ባገኘነው ገንዘብ ልክ መከፈል ያለብኝ ነገር አውቄ እንድከፍል ይደረጋል ማለት ነው እንድከፍል ይደረጋል ሼጁል ሲ ላይ ደግሞ ምን አይነት ታክሴሽን ነው የሚኖረው ምን አይነት ታክሴሽን ነው የሚኖረው ኢት ኢዝ ታክሴሽን ፍሮም ኢንካም አርንድ ፍሮም ቢዝነሰስ ቢዝነሶችን ከመስራቴ ከቢዝነስ ካገኘው ገንዘብ ላይ ነው schedule ሲ ላይ tax የምደረገው business income tax is imposed for each tax year ይሄም በየአመቱ የሚሰበሰብ tax ነው taxable income for a tax year is the total business income reduced by total deductions allowed for the taxpayer of the year እንግዲህ እንዳልኳችሁ ይሄኛውም የሚሆነው በአመት ያገኘውን ገቢ ያሳውቀና ምን ያህል መከፈል እንዳለበት ሬቱ ታውቆ deductionን ተቀንሶ ታክሱ እንዲከፈል ይደረጋል ማለት ነው ታክሱ እንዲከፈል ይደረጋል ማለት ነው ሼጁል ዲ ላይ ደግሞ ሌሎች አደር ኢንካም ምንላቸው ሌሎች ገቢዎች ልክ እንደ ሮያልቲ ባለፈው አንስቼላችኋለሁ እንደ የኮፒራይት እንትኖችን በመጠቀም ኦር የሌሎች ሰዎች ንብረት በመጠቀም በሌሎች ሰዎች ስም የተበዘገቡ ንብረቶችን በመጠቀም ልክ እንደ እንዳልኳችሁ ባለፈው ምን አይነት ኤግዛምፕል አንስቼላችኋለሁ የሙዚቃ በመጠቀም አይደለ ኮፒራይት ህጎች አሉ የሙዚቃው ባለቤትን አስፈቅዳችሁ ሮያልቲ ከፍላለሁ ከተጠቅሜበት ከማገኘው ገንዘብ ሊሆን ይችላል ለምሳሌ ለሆነ ዩቲዩብ ቪዲዮ ባክግራውንድ ለማጫወት ፈልጎ ነገር ግን ኮፒራይት ሊይዘው ይችላል ምክንያቱም ባለቤትየው
ከዛ መጠቀም ስላለበት ስለዚህ ምን ያደርጋሉ ሮያሊቲውን ይገዛሉ ማለት ነው ይሄን ቪዲዮ ላይ እንድጠቀመው ብለው ከዛ ከቪዲዮ ከሚያገኙት ገንዘብ ኦር ኦሬዲ ተስማሙበት ክፍያ ሊሆን ይችላል ከዛ ከሚያገኙት ገንዘብ እንዲከፈል ይደረጋል ሮያሊቲ ምን ነው እንደዚህ አይነት የሰው ንብረቶች ዩዥሊ ኦልሞስት አይምሮአዊ ንብረቶች ናቸው አንዳንድ ጊዜ ፊዚካል የሆኑ ንብረቶች ሊሆን ይችላሉ የሌሎች አሴቶች እነሱን በመጠቀም እንትን የሚባሉ እንትኖች ናቸውና ሮያልቲ ክፍያዎች ታክስ ይደረጋሉ ኢንካም ፔድ ፎር ሰርቪስ ሬንደርድ አውትሳይድ ኦፍ ኢትዮጵያ ውስጥ የተደረጉ ሰርቪሶች ለነሱ ክፍያ ሊኖር ይችላል ኢንካም ፍሮም ጌምስ እንትን በማለት በማጫወት ኦር ጌምስ ዴቨሎፕ አርጎ ሰው ያንን የሚጫወተው ከሆነ ዲቪደንድስ income from casual rental of property casual rent ማለት ላንድ ነው ለት ቀን መከራየት ንብረት ሊሆን ይችላል usually ማሽኖች ምናምን መከራየት ሊሆን ይችላል እንደዚህ አይነት ነገሮችም ታክስ ይደረጋሉ interest income ከወለድ ላይ specified የሆኑ ነን business capital gains ከbusiness ጋር ተያያዙ capital gainsዎች እንደ የshare gain ምንላቸው business necessarily ከbusiness ጋር ተያያዙ ናቸው እነዚህ እነሱም ምን ይደረጋሉ ታክስ ይደረጋሉ እንግዲህ አካውንት አርጋችሁ መከፈል ያለበትን አውቃችሁ በማስመዝገብ መክፈል ነው የሚሆነው ማለት ነው ሼጁል ኢ ኤግዛምት ኢንካም ነው ያለበት ኤግዛምት ኢንካም ማለት ታክስ ማይደረጉ ኢንካሞች ማለት ኤግዛምት ማለት ነው ከዚህ ውጪ እንደማለት ነው አይደለ ስለዚህ ኤግዛምት ኢንካም ታክስ ማይደረጉ ኢንካም አይነቶች ናቸው ኤግዛምት ኢንካም ምን እንላቸው ለምሳሌ ምንድነው ይሄ የህክምና ወጪ ለኢምፕሎይመንት ላይ ተቀጥረው የህክምና ተብለው የሚቆረጡ ሂሳቦች አሉ። እነሱ ታክስ አይደረጉም። hardship allowance የሆነ መርዶ ሲያጋጥም ወይ ከባድ ሲቹዌሽን ላይ የሆነ ሰው ሲያልፍ ለዛ የሚደረግ ምንድነው ድጎማ ከዛ የሚደረግ ላይክ እንደ ቦነስ የሚሰጥ ማለት ነው። ለhardship ያሳለፈ ነውና ተብሎ የሚሰጥ ከቀጣሪዎች እንደዚህ allowanceዎች አይከፈልባቸውም ሳለሪ ፔድ ቱ ዶሜስቲክ ሰርቫንትስ ሜንቴናንስ ይሄ ሜንቴን ለምንድነው የተብላሹ ነገሮች መጠገኛ ያረጁ ነገሮች ማስተካከያ የሜንቴናንስ ኮስት አይደረግም ቻይልድ ሰፖርት ፔመንት የልጆች ማሳደጊያ ቻይልድ ሰፖርት የሚባለው ላይክ ዩዥሊ የተለየ እንትኖች ላይ ታዩ ይሆናል እናልባት አንዳንድ ሾዎች አሉ እናትና አባት በዚህ ኮርት ጋር ሄደው አለዋንስ ይሄን ያህል እንዲከፍል በተለይ የተለያዩ ሰፐሬትድ የሆኑ ፓረንቶች ሲሆኑ አብረው እንትን የማይሉ ፓረንቶች ሲኖሩ ኮርት ጋር ይሄዱና እናልባት ልጁ እናትየው ጋር ካለ አባትየው ቻይልድ ሰፖርት እንዲከፍል ተብሎ ሲወሰን እናያለን ምክንያቱም ላይፉ ላይ አክቲቭሊ ኢንቮልቭድ ስለማይሆን አትሊስት ልጁን ማሳደግ አለበት በሚል በህግ ይሄን ያህል ይከፈል ተብሎ ይወሰናል ያ ገንዘብ ታክስ አይደረግም traveling expenses paid to employees recruited from elsewhere than the place of employment ከሌላ ቦታ አስመጥተን የቀጠርናቸው ሰዎች ሊኖሩ ይችላሉ ለነሱ travel payment travel አድርገው የሚመጡበት ክፍያ ታክስ አይደረግም pension contribution ታክስ አይደረግም እንዲሁም ደግሞ as a compensation ወይም ይሄ ከጋ በተያያዘ ካሳ ክፍያዎች የሚኖሩ ከሆነ እነሱ usually ታክስ ሲደረጉ አንመለከትም ስለዚህ እንደዚህ ኤግዛምት ኢንካሞች ናቸው the line is kind of like very thin የትኛው ነው ታክስ መደረግ ያለበት የትኛው ነው ታክስ መደረግ የሌለበት የሚለው እንደየሀገሩ ህግም ስለሚለያይ ምን እንደሚፈቀድ ምን እንደማይፈቀድ ህጉም ሊቀያየር ይችላል ስለዚህ አፕዴትድ ሆኖ መቀጠል ምን ታክስ ይደረጋል ምን ታክስ አይደረግም የሚለውን ያወቁ መቀጠል for the better የሚሆነው እሱ ነው ስለዚህ exempting income የትኛው ነው exempt ያልሆነ የትኛው ነው የሚለው ነገር check in check መሆን ያስፈልጋል apart from the above direct taxes the following indirect taxes are levied by the Ethiopian government they are VAT TOT excise tax and surtax as detailed next the list also includes tax related to legal provisions in Ethiopia እንግዲህ እስካሁን ቀደም ብለን ያነሳናቸው እንትናቸው direct taxes ናቸው እንግዲህ direct እና indirect tax ልዩነቱን በበፊተኛው sessionችን ላይ በደንብ አውርተናል ዳይሬክት ታክስ ኢምፓክቱ ኢንሲደንቱ አንድ ሰው ላይ ሲሆን ተመሳሳይ ሰው ላይ ሲሆን ነው ኢንዳይሬክት ታክስ ግን ኤግዛምፕል ማንስተን ስላወራን ስለነሱ አሁን በደንብ እናወራለን አንስተን ማን ማን እንደሆኑ ኢንዳይሬክት ታክስ የሚባሉት ማን ማን እንደሆኑ እስቲ እንመለከታለን የመጀመሪያው ምንድነው ቫት ነው ወይም ቫልዩ አድድ ታክስ የምንለው ነው እንግዲህ ስለዚህ አውርተናል ከዚህ በፊት በነበሩት ሴሽኖቻችን እንደ ኤግዛምፕል አንስቼ አውርቼላችኋለሁ ቫት ምንለው ወይም ቫልዩ አድድ ታክስ ምን ማለት ነው
عند النجارس بتلاقي سيرفيسي هون أو كونسومشن جودوتش هونو لا تكمسي هولو يهان نجار prepared لما رجع عادة تدرج value لون يشلال عند بوتاو value عاد لي رجع يشلال سلزي value عاد tax نمي بارو لأن بعد بعد physically كأوتشو ويم نبرتوش ويم prepare مي درجة ونجار physically يعني هلا هوت يشلال نجار كن يهان النجار prepare سارا قلاتشو إذا أمره value into account مجبات على بيتنا tax مدرج على بيت ميلون ياسعينا. إنكري it's a sales tax عند نجار بمشت أتو متكف متاسكفلو tax نو متاسكفلو tax نو it is an indirect tax. إنكري بدهم بexample نشيل أتو على إثيوبيا أست يه VAT Act January 1 2003 لينو introduced تدرج أوس fixed يهونا 15% ديون sales tax مان يهونا minus sales situation لايسون 15% value added tax إنك كفل ያስገድዳል እንግዲህ ተመዝግቦ ሬጅስተር ተደርጎ የንግድ ፈቃድ አውጥቶ ሴል የሚያደርግ ሰው ከሆነ ቫልዩ አድ ታክስ እየጨመረ ሴል እንዲያደርግ ይገደዳል ማለት ነው ትራንዛክሽን ሲያካሂድ ታክሲብል ትራንዛክሽን ሲያካሂድ ማለት ነው አኮርዲንግ ቱ ዘ ሎ ቫት መስት ቢ ኢንክሉድድ ኢን ዘ ሴሊንግ ፕራይስ ኦፍ ዘ ታክሲብል ሰፕላይ ኦፍ ዘ ጉድስ ኤንድ ሰርቪስስ እንግዲህ ማንኛውንም ምርትና አገልግሎት ሻጩ ሲሸጥ ታክሱን 15% ታክሱን ኢንቱ አካውንት አስገብቶ ነው ጨምሮ መናገርና ገንዘቡን መቀበል ያለበት ማለት ነው እንግዲህ ቬንደር ምንለው ወይም ሻጩ ምንለው ሬጅስተር አርጎ የንግድ ፍቃድ አግኝቶ ማለት ነው ወይም ደግሞ ሪኳየር ያደረገ ለቫት ሬጅስተር መደረግ ያለበት ሰው ነው ስለዚህ ቫት ኢዝ አ ዴስቲኔሽን ቤዝድ ኦር ኮንሱምፕሽን ታክስ ኮንሱም ስላስደረጋችኋቸው የምታስከፍሉት ታክስ ነው የምታስከፍሉት ታክስ ነው which means only consumption goods and services are taxed ለኮንሳምሽን የሚቀርቡ ለመጠቀም ለጥቅም የሚውሉ ምርትና አገልግሎቶች ላይ ነው 15% taxable የሚጣለው እንግዲህ በፊት ያነሳውላችሁን ኤግዛምፕል ለመደገም እችላለሁ ሻይ ሄዳችሁ ካፌ ብትጠጡ 15% taxable ተብሎ ተጽፎ እንትኑ ላይ ተደምሮ ከዛ ምን ያህል መክፈል እንዳለባችሁ ተደምሮ ቢላችሁ ላይ ይሰጣችኋል እንግዲህ ቫልዩ አድ የሚያደርገው ምናልባት ያ ያፈላው ሰው እንትን ያለው ቫልዩ አለ የተቀመጣችሁበት ቦታ ለዛ ነው አክቹሊ የሆነ ፋንሲ የሆነ ሲሄድ ቆንጆ የሆነ ሆቴል ሲሆን የቃውት ዋጋ በተገነነ ሁኔታ ተጨምርታ ያላችሁ ምክንያቱም ቫልዩ አድድ የሚለው ነገር ስለሚያስገቡበት ነው ቦታው ቫልዩ አድ ያደርገዋል አይደለ ቫልዩ እንዲጨምር ያደርገዋል ለዛ ነው እንትኑ የሚጨምረው ማለት ነው እንግዲህ ግን It's a constant 15% taxation on the value added. Added to the value, the consumption seeders. Because we have to prepare side direct, the consumption is not the same. So we have to prepare the consumption seeders. We have to come and do the other. We have to do 15% taxable. Mask have to do the value added tax. This is not the same. VAT exemption is not the same. VAT is not the same. ምን አይነት ንብረቶች ናቸው እንግዲህ ተመዘገቡ ቫት እንዳይጣልባቸው ተብለ ተመዘገቡ ጉድስ ሰርቪሶች አሉ ስለዚህ ኢንፑት ነገር ግን እነዚህ ቫት ኤክሰምፕሽኖች ምንድናቸው they also apply whereby the supplier of the goods does not levy VAT ሰፕላየሩ ያንን ምርትና አገልግሎት አቅራቢው ሰፕላየሩ ቫት ላያስብል ይችላል ነገር ግን ኢንፑት ታክስ ፐርቼስ ሲደረጉ ወይም መጀመሪያ አቃዎቹን ሲገዙ ምናልባት 15% ታክሲብል ተጥሎ ሊሆን ይችላል ስለዚህ ኢትስ አናዘር ብለርድ ላይን አይደለ በኤግዛምት መሆን አለባቸው ቫት ላይ ያልተካተቱ ሊሆን ይችላሉ ነገር ግን መጀመሪያ ሲያስመጧቸው ቫት ተጥሎ ሊሆን ይችላል ኦር ዘ ቫይስ ቨርሳ ሃፕን አርጎ ሊሆን ይችላል ሌላኛው ምንድነው ተርን ኦቨር ታክስ ነው ተርን ኦቨር ታክስ ዩዥሊ ሃፕን የሚያደርገው ለቫት ሬጅስተርድ ያልሆኑ ለቫት ሬጅስተርድ ያልሆኑ እንትኖች ላይ ምርትና አገልግሎቶች ላይ የሚጣል ኢኳላይዜሽን ታክስ ነው እነዛ እንትኖች ላይ 15% ታክሲብል ተጥሎ እነዚህ ለምን ይቀራሉ አይነት ነገር ነው ዩዥሊ ደግሞ እንዳልኳችሁ ቫት ላይ ኢት ኢዝ ኦን ዘ ፋይናል ጉድስ አይደለ ለኮንሳምፕሽን የሚቀርቡ እንትኖች ምርትና አገልግሎቶች ላይ ነው የሚጣለው ብያቸዋለሁ ተርኖቨር ታክስ ላይ ግን ፕሮሰስ ላይ ያሉ ምርትና አገልግሎቶች ላይ ነው የሚጣለው ለፕሮሰሱ ማለት ነው ፕሮሰስ ለተደረገበት አይነት ነገር ኢትስ ቱ ኢንሃንስ ፌርነስ ፌር እንዲሆን ምክንያቱም አንዳንዱ ላይ ቫት ተጥሎ ላይክ አንዳንዱ ላይ የማይጣል ከሆነ አይነት ኬዝ ነው ስለዚህ ሜይን እንትኑ ፌርነስ እንዲኖር ነው ኮመርሻል ሪሌሽን ላይ ወይም የንግዱ ዓለም ላይ ፌርነስ እንዲሆን ነው እና ታክስ ሲስተሙ ከቨሬጅ እንዲኖረው ምክንያቱም አንዱ ላይ ብቻ በርትቶ ሌላኛው ላይ
انتن اندايل معناتنا administrative feasibility considerations limit the registration of a person under the value are tax to those with annual transaction to total value exceeding 500,000 ብር እንግዲህ የadministrative feasibility እንግዲህ ምንድነው የሚለው limit ያረጋል value added tax ለtaxable ለማድረግ ለመመዝገብ አመታዊ 500,000 ብር ትራንዛክሽን ሊኖራችሁ ይገባል ወይ በአመት 500,000 ብር ማግኔት ይተበቀባችኋል ከመታገዱርጉት ለቫልዩ አድ ታክስ ለመመዝገብ ማለት ነው ስለዚህ ከዛ በታች ያሉት ደግሞ ፌር መሆን ስላለበት ወይም ሎካሊ የሚያቀርቡ ሰርቪሶች ሊኖሩ ይችላሉ ለነሱ እነሱም ኢንቱ ፌርነስ እንዲመጡ ለምሳሌ በሀገራችን ከሆነ ሎካሊ የሆነ ከሆነ 2% ልትጣል ትችላለች ዩዥሊ ኮንትራክተሮች ላይ ግሬን ሚልስ እነዚህ ትራክተር የሚጠቀሙ ምንድነው የሚያርሰው መኪና አለ አይደለ እንደዚህ ነገሮች ለሚጠቀሙ በተለይ ይሄ ለግብርና ፕሮሰስ ማለት ነው እና 2% ሎካል ለሆኑ ሰዎች ስለሚጣላል ሌሎች ላይ ደግሞ 10% እንዲሆን በኢትዮጵያ ኤክሳይዝ ታክስ ፕሮክላሜሽን ላይ ኤክሳይዝ ታክስ ፕሮክላሜሽን ቁጥር 307/2002 ላይ ተጥሏል ይሄ usually እንዳልኳችሁ ያው agricultural እንትኖች ላይ ኮንትራክተሮች grain mills ትራክተር ይሄ እንትኖች ላይ ታች ሊሆን ይችላል የዘመናዊ አስተራረስ እንትኖች ላይ ራሱ አበጥሮ እንትን የሚለው ትራክተሮች እና combine harvesters እህል ሰብሳቢዎች ላይ እነሱ ለፕሮሰሱ አይደለ እንዳልኳችሁ ለፕሮሰሱ ነው ለፕሮሰሱ የሚጣል taxation ነው ማለት ነው local ሲሆኑ 2% for the others ደግሞ 10% እንዲሆን ህግ ያስገድዳል ሌላኛው የታክስ አይነት it is excise tax excise tax ምንለው ነው excise tax ኢምፖዝ የሚደረገው ምን ላይ ነው በተለይ ለግዠሪ አይተም ይሄ ዲማንዳቸው ኢንኢላስቲክ የሆኑ ዋጋቸውም ከፍም ዝቅም ቢል ሰው ስቲል አፌክትድ ሳይሆን የሚገዛቸው ለግዠሪ ጉዶች ይሄ የቅንጦት እቃዎች ምንላቸው እነሱ ላይ የሚጣል ክፍያ ሲሆን ሌላ ጊዜ ደግሞ የሚጣለው ደግሞ ሃዛርደስ ቱ ሄልዝ የሆኑ ልክ እንደ አልኮል ሲጋራ ምናምን የሚባሉ ነገሮች ላይ የሚጣል ከፍ ያለ ዩዥዋሊ ከፍ ስትል ትመለከቷታላችሁ ከፍ ያለ ክፍያ ስትሆን ትመለከቷታላችሁ ዲስከሬጅ ለማድረግ ነው በተለይ የእንትኑን የአልኮሉን እና የሲጋራውን ተውና ለግዠሪ አይተምስ ላይ ራሱ ነሰሰሪ ጉዶቻችሁን አሟሉ ለግዠሪ ጉዶች በተለይ እንደ ሶሳይቲ ስለኛ ሀገር የሚያወራን ስለሆነ እኛ ሀገር ላይ ለግዠሪ አይተምስ ላይ እንትን ለማለት የሆነ የሀብት ሌቭል ላይ መድረስ ይኖርብናል አይደለም ምክንያቱም መጀመሪያ መሟላት ያለበት እህል ውሃ ነው መሟላት ያለበት ጭንቅላታችን ላይ ሩፍ መኖር አለበት ጣራ መኖር አለበት ለነዛ ነገሮች ነው መጀመሪያ ፎከስ ማድረግ ያለብን እና ሶሳይታል ዌልፌርም እንትን ለማለት እንደዚህ አይነት ነገሮች ላይ ተለቅ ያለ ታክስ ሲጣል ተመለከቱታላችሁ እንግዲህ በአገራችን 19 ግሩፕ ኦፍ አይተምስ ወይም 19 ግሩፕ የሆኑ እቃዎች ላይ ኤክሳይዝ ታክስ ይጣላል 378 ናቸው 378 ምርቶች ላይ ኤክሳይዝ ታክስ ይጣላል ስፔሲፊክሊ ከ5% እስከ 500% ይደርሳል አስቡት 500% 5 እጥፍ የእቃውን ዋጋ 5 እጥፍ ታክስ እንድትከፍሉ የሚገደድባቸው አንዳንድ ምርቶች አሉ ይሄ እንደዚህ አይነት ታክስ ሲጣል ነው ይሄንንም አልሸጥም ብሎ እስከ ገበያው ጥሎ እስከ መውጣት ድረስ ያደርሳል ኦብቪስሊ ዲስከሬጅ ነው የሚያደርጋቸው አይደለም ስለዚህ እንደዚህ አይነት ታክሶች ዋና ጥቅማቸው ያው በተለይ ይሄ የአልኮልና የሲጋራ እሱን ዲስከሬጅ እንድትሆኑ እንዳትጠቀሙ እንድትተዉ ለማበረታታት ያህል እንግዲህ ግን ከ5 እስከ 500% ሬንጅ ሲያረግ እናገኛቸዋለን ዩዥዋሊ ኢምፖርት የሚሆኑ ምርቶች ናቸው እንደዚህ አይነት ኤክሳይዝ ታክስ ይጣለባቸው የምናየው ያው ኢምፖርቱን ዲስከሬጅ ለማድረግ ነው tax on excisable goods is payable when imported at the time of clearing of the goods from the customs area ከጉምሩ ቀጥታ ሲወጣ ነው ወዲያው excise tax እንትን የሚደረግበት import ሲደረጉ እና በአገሪቱ ውስጥ ደግሞ የሚመረቱ ከሆነ ከተመረቱ 30 ቀን ሳይሞላቸው በፊት excise taxው እንዲከፈል ይደረጋል ስለዚህ import ከተደረገ ልክ ከጉምሩ ክሊር ተደርጎ ሲወጣ እንዲከፈል እንዲሁም ደግሞ አገሪቱ ውስጥ የሚመረት ከሆነ ደግሞ ከተመረተ እስከ 30 ቀን ውስጥ ባለው ጊዜ ኤክሳይዝ ታክሱ እንዲከፈል ህግ ያስገድዳል። ሰር ታክስ ደግሞ ምንለው ሌላ ጭማሪ ታክስ ማለት ናት። ኦሬዲ ታክስ የተደረገ ነገር ላይ የምትጣል ጭማሪ ታክስ ናት ዩዥዋሊ 10% ናት። ይሄ እንትን የሚደረገው በተለይ ኢምፖርትድ ጉድስ ላይ ነው መንግስት በተለይ ተጨማሪ ገቢ የሚያስፈልገው ከሆነ ላይክ የሚሊተሪ ሲቹዌሽን ሃፕን አድርጎ ከሆነ ወር ላይክ ሜዲካል ካታስትሮፊ ሃፕን አድርጎ ከሆነ አገሪቱ ውስጥ ሜዲካል የሆነ ፕሮብለም ቢከሰት ልክ እንደ ወረርሽኝ ላይክ የኮቪድ ጊዜ ተጨማሪ ገንዘብ አገሪቱ ሲያስፈልጋት የሚጣል ታክስ ነው ኦሬዲ ኢምፖርት የተደረጉ ነገሮች ላይ አዲሽናሊ የሚጣል 10% ታክሴሽን ናት ዩዥዋሊ
እነሱ ላይ ነው የሚጣለው ከምን ውጪ ላይክ ፈርቲላይዘር ፔትሮሊየም ሌሎች ሉብሪካንቶች ሞተር ቪክልስ እንደ መኪና ምናምን ፎር ፍሬት ፓሰንጀርስ ኤንድ ስፔሻል ፐርፐስ ሞተር ቪክልስ ኤርክራፍት ስፔስ ክራፍት ኤንድ ፓርትስ ዴሮፍ ኤንድ ካፒታል ኢንቨስትመንት ጉድስ ምንላቸው ከነዚህ ውጪ ያሉ ኢምፖርቶች ላይ ግን ሰርታክስ ሲጣል በተለይ ሀገሪቱ ገንዘብ ሲያስፈልጋት ሰርታክስ ሲጣል እንመለከታለን the ministry of finance is authorized to increase or decrease the list of goods exempt from ሰርታክስ ከሰርታክስ እንዳይጣልባቸው ተብሎ የተወሰኑ ምርቶች እነዚህ ናቸው ብለን ቢያንስ ይችላልቻለሁ ነገር ግን የገንዘብ ሚኒስቴር ምን ማድረግ ይችላል ከዚህ ውጪ የሆኑ ከሰርታክስ ውጪ የሆኑ ምርቶች ኒኒ ናቸው ሚሊዮን ሊስት ማስፋትና ማጥራት ይችላል ማውጣት ይችላል ከዚህ በኋላ እነዚህ ሰርታክስ ማስከፈል ይቻላል ብሎ ማለት ይችላል ወይም ደግሞ አድ ሊያረግ ይችላል ሌሎች ነገሮች ከዚህ በኋላ ሰርታክስ አንቀበልም ለነዚህ ብሎ አድ ማረግ ይችላል ማለት ነው ሚኒስትሪ ኦፍ ፋይናንስ ሌላኛው ደግሞ ምንድነው ፔንሽን ኮንትሪቢዩሽን ፔንሽን ለእንትን የሚወጣ ገንዘብ ማለት ነው ለጡረታ ከኢንካማችሁ ላይ ለጡረታችሁ ተብሎ የሚወጣ ገንዘብ እንግዲህ እንዴት ነው ኮንትሪቢዩሽኑ the contributions payable to the private organization pension fund shall be based on the employee salary be by the employer of 11% and then by the employee 7% እንግዲህ ምንድነው የሚላችሁ ይሄ pension fund collect የሚደረግበት ቦታ the private organizationu pension fundu ማለት ነው በምን ተመስርቶ ነው የሚጣለው employeru 11% የገቢያችሁን 11% በየወሩ ለጡረታችሁ ማስቀመጥ ይኖርበታል እናንተ ደግሞ ከገቢያችሁ ላይ 7% የሚሆነውን ደግሞ ከእናንተ ደግሞ ተቀንሶ እዛ ላይ የፔንሽን ፈንዳችሁ ላይ ይገባል በዚህ መልኩ አጠቃላይ ስንት ይሆናል ወደ 18% ማለት ነው ይሄን ካማችሁ 18% በየወሩ ታክስ የተደረገ ለጡረታችሁ ለፔንሽን ፈንዳችሁ የጡረታችሁ የሚጠራቀምበት ማለት ነው ለዛ እንዲጣል አሰ ታክሰብል ተደርጎ ይቀመጣል ማለት ነው በዚህ መልኩ ይቀመጣል ሌላኛው ደግሞ withholding tax ነው withholding tax ማለት employer-አችሁ hold የሚያደርገው tax ነው ከዛ አላ የሚከፍለው ከ withhold ራሱ ስሙ ራሱ ይናገራል hold ተደርጎ pay የሚደረግ ከኢንካማችሁ all bodies and specified sole proprietor businesses are required to deduct withholding tax on domestic transactions at a rate of 2% እንግዲህ domestic transactions ሲኖር ከዛ ገቢ ላይ ተቀንሶ as a taxation የሚከፈል ነው 2% ነው of the value of the transaction the transaction value ከሱ ከከፍያው ማለት ነው 2% ተቀንሶ ለtax authority በየወሩ እንዲከፈል ህግ ያስገድዳል withholding tax ማለት ነው ሌላኛው stamp duty የምንለው ደግሞ ምንድነው usually እንት ላይ ነው የሚጣለው የውል ስምምነቶች ሲኖሩ በተለይ ትላልቅ ንብረቶችን ስትገዙ መሬት ስትገዙ ምናምን በውል በትፈራረሙበት ሊሆን ይችላል የቢዝነስ ውል ሊሆን ይችላል ለዛ ውል እንግዲህ ታክስ ትከፍላላችሁ ለውሉ ለተፈራረሙባቸው ትፈርማላችሁና ስታምፕ ይለጠፋል ከፍለዋል ለዚህ ውል ከፍለዋል የሚያረጋግጥ ስታምፕ ይከፈላል ለዛ ነው ስታምፕ ዲዩቲ የሚባለው እንግዲህ ኢትስ አናዘር ፎርም ኦፍ ታክሴሽን ቤዚካሊ ኢምፖዝድ ኦን ዘ ሰርቪስስ ጊቭን ቱ ኢንዲቪጁዋልስ ትሩ አፊክሲንግ ሲልስ እንግዲህ ውል እና ማስረጃ ሂዳችሁ ለተሰጣችሁ ሰርቪስ ለዛ ውል እንት ለማለት ያንን ውል ለመስማማት ውሉን ለመፈራረም ለተሰጣችሁ ሰርቪስ ምን ትከፍሉት ታክስ ነው ስለዚህ ይሄን ለዚህ ውል የሚሆነውን ክፍያ ከፍለዋል የሚል ስታምፕ ይለጠፍላችኋል ኢትስ አን ኦፊሻል ማርክ ኦር ሲል ፕሌስድ ኦን አ ዶክመንት especially to indicate that the requirement tax has been paid ታክሱ ተከፍሏል የሚል ስታምፕ ልጥፍ ይደረግላችኋል ውላችሁ ላይ thus stamp duty is tax raised by requiring stamps sold by the government to be affixed to a designed document እንግዲህ ዶክመንቱ ላይ ተለጥፋ ውሉ እንትን ተብሏል የምትባል ለውሉ ጸድቋል ለውሉ ተከፍሏል የምትል ስታምፕ ለማግኘት ነው ማለት ነው የምትከፍሉት it's a kind of revenue for the government region ሌላ ለመንግስት ካዝና ሌላ ክፍያ ናት ሌላኛው ካስተምስ ዲዩቲ ነው ወይም የጉምሩክ ክፍያ ምንለው በተለምዶ ማለት ነው it's a tax like other taxes but is imposed on imported or exported goods ለኢምፖርት ወይም ለኤክስፖርት ለተደረጉ ነገሮች የሚከፈል ታክሴሽን ነው this is the best instrument to prevent or reduce importation of goods እንግዲህ ኢምፖርት ላይ በተለይ ጨከን ምትል ታክስ እንትን ትጣላለች ኢምፖርትን
لعلما برتات discourage لمارك مالتنا discourage لمارك import عندك أنس لمارك متكتل كفيجات it serves as a trade barrier قدي أورت النبرة لما سلا trade barrier وش encourage ندارك ند مهنت الناس مالتنا ند barrier ند alternate قدي import لتارجو بلاتو كاوتش أجر ودزي نجارجن غمروك لي يا بدك في يا بكم كاوتش أجو بس كفي يا بلاي ليوني شل كجزاك أجو بس بلاي ندا يا جو تكت ما بس ما تو percent أي تاتو على دلة إيه بتأم absurd إنه قدي كذي ولا كذي على اسمه تام بلاتو ند تحسب ويدر قاتو whenever a state needs to ban or reduce importations or to her territory it can impose high rates on some goods قدي ند excise taxation من اللو مالتنا بتأم كفي تانية هونا import لما كأنس بتأم or literally لما زقتي فلك من مارج يشل لاند هاجر بتأم تلاقي كهونو يا excise tax وش customs لاي يطلعلو customs لاي يطلعلو ما 2% وين ما بف تفون إن تكفلو غيم إنك الدموس كامس 2% range ميارك كفي على يعني كفي على taxation عندي تقولوا باتو يدرجال هون التانجل دمو تايو تلاجو and يا important discourage أدر قال هيدا لا important هاي برة تاتا أدر قال هون التانجل دمو غبينو ككفروت من ميهال غبينو هون تتف عند تف أسكام مسمى 2% بتأم تلقى جبينة ولا منكستي هي ترو جبينة فزي بقولة تملكو يتأقمل ما لسنا of course this measure helps to protect infant domestic factories بتالي هاجري توست يعني نمرت نامرت على نيالو بزنس وش كلو كاوتشي مي مت أنتن كومبيت كمي على قاتشو وهم كمي بودا دراتشو يهانن قد بارجو هاجري توست بدهم فلوريشن ديارك عندي زي مي مرت كلا لمن كاوتش اسمت على بلون داسبو ياس در رجال ما لسنا ያስደርጋል ስለዚህ ኮምፒቲሽኖችን ውድድሮችን ለማስቀረት እንዲሁም ደግሞ እንግዲህ እንደዚህ ሰብሲዳይዝድ ሆኑ ከውጪ ሲመጡ በተለይ ቀነስ ሊሉ ይችላሉ ዋጋቸው ከታክስ ውጪ ማለት ነው ስለዚህ አንፌር የሆነ ወይም ከባድ የሆነ ኮምፒቲሽንን ይገላግላቸዋል ከዛ ስለዚህ ታክስ ኤንድ አካውንቲንግ አር ቱ ሴፐሬት ኢንቲቲስ አይደለ ታክስ ራሱና አካውንቲንግ ይሄንን ካልኩሌት ማድረጉ ማለት ነው ሁለት የተለያዩ ነገሮች ናቸው ነገር ግን ሊንክድ ናቸው አብረው ነው የሚሰሩት ታክሴሽን አካውንቲንግ ፕሮሰስን ያሳልፋል አይደለ ታክሴሽን የታክስ ክፍያ አካውንቲንግ ፕሮሰስን አብረና እናልፍበታለን አይደለ ምክንያቱም ኮምፒውተር ግን ካልኩሌት አድርገን ምን ከፍለው ክፍያ ስለሆነ a practice of calculating financial statements and figures financial statementochachinna figurochachinin computer gen calculate argen selamin kefilbet taxation these statements are used to make tax calculation nezi statementoch mindinaw statement minilacho inde dereseñ calculate minaregbacho እንትኖች ቢል ምን እንላቸው እንደዛ አይነት ነገሮች ናቸው ታክስ ስቴትመንቶች ታክሳችንን ካልኩሌት ምናረግባቸው ናቸው thus tax accounting is used by individuals businesses and other entities tax accounting taxን ካልኩሌት ማድረግ individualsዎች businessዎች እንዲሁም ሌሎች አካላት የሚያከናውኑት ነገር ነው tax accounting for an individual focuses on income አይደለ ለindividual ሲሆን ካገኘው ገቢ ሊሆን ይችላል deductionዎችን እንዳልኳችሁ የሚቀነስ ቀነሳል ሊኖር ይችላል እነሱን ኢንቶ አካውንት አስገብቶ ለኢንቨስትመንት ላይ ያገኘው ገቢ ወይም ደግሞ ወጪ ያገኘው ነገር ሊሆን ይችላል ያጣው ነገር ሊሆን ይችላል እሱን ኢንቶ አካውንት አስገብቶ ካልኩሌት ሊያደርግ ይችላል individuals with employment in different public establishments in Ethiopia get their income tax paid by their employers ኢትዮጵያ ውስጥ የተለመደው ምንድነው employ ተደርጋችሁ ደሞዛችሁን በደሞዝ ተቀጥራችሁ የምትሰሩ ከሆነ ኢትዮጵያ ውስጥ employeroቻችሁ ካልኩሌት አድርገው እነሱ ኦሬዲ ከፍሉታል ለእናንተ የሚደርሰው ከዛ ተቀንሶ ታክሱ ተቀንሶ ለምሳሌ እኔ እናንተና አስተምሬ ማገኘው ገንዘብ ኦሬዲ employeree ቀንሶ ታክሴሽኑን ነው ኔቱን ነው የሚከፍለኝ ማለት ነው ኔቱን ነው የሚከፍለኝ ስለዚህ በተለምዶ ኢትዮጵያ ውስጥ ምናቀው እንደዚህ ነው employee income tax እንዳልኳችሁ businesses ግን they need to keep up to date for all financial their financial records to help determine the tax liabilities businessoch gin miyaregutun transactionoch business transactionoch yagenyutun miyattutun hulle account mareg norobachual kaza hala min yahal tax meqenes indallebet bohala lay determine lemareg selamiqellacho mikriyatum yegebiyachon asawuqaw edellem into authorityochu ga hedero biyachual edellem gebiyachon asawuqaw kaza meqenes yallebet indiqenes tablo tax midderegew ihe amount no tablo entin selamil businessum already knowledge ይኖርዋ ሬቱ ምን ያህል ምን አይነት እንደሆነ ስለዚህ ትራንዛክሽኖቹን የሚያውቁ ከሆነ በመገመት ያስችሏል ካልኩሌት አድርጎ ማወቅ ያስችሏል ምን ያህል ታክስ እንደሚከፍል ማለት ነው ስለዚህ employee ሲሆን already employee ስትሆኑ already employer-አችሁ ነግሯችሁ ይሄን ያህል ነው የሚቀነሰው ብላችሁ አውቃችሁት ነው የምትፈራረሙት የሚቀነሰው ተቀንሶ ይሰጣችኋል ነገር ግን if you are a business you have to
take into account your transactions ማለት ነው ትራንዛክሽኖቻችሁን ማወቅ ይጠበቅባችኋል እንግዲህ የዛሬ ሴሽናችን ይሄንን ይመስል ነበር በደም ገብታችኋል ብዬ አስባለሁ ሐሳብ አስተያየት ካላችሁ ኮሜንት ሴክሽን ላይ ማስቀመጣችሁ እንዳትረሱ እንዲሁም ደግሞ የቴሌግራም ቻናላችንን @globblock academy join በማድረግ እዛ ላይ ተለያዩ ብዙ ጠቃሚ ነገሮችን ማግኘት ትችላላችሁ በዚህ ሳብጀክት እንዲሁም በሌሎች ሳብጀክቶችን የተሰሩ የተለያዩ ብዙ ቪዲዮዎችን በቻናላችን ስለምታገኙ ገብታችሁ ሰብስክራይብ በማድረግ ቼክ አውት ማድረግ እንዳትረሱ እንዲሁም ደግሞ ከታች የምትመለከቷት የደውል ምልክት በመጫን አዳዲስ ቪዲዮዎች ፖስት ይደረጉ ወዲያ ማሳወቂያ እንዲደርሳችሁ ማድረግ ትችላላችሁ እንግዲህ በኔክስት ሴሽናችን ደግሞ እስከምንገናኝ ድረስ ቻው